በእግዚአብሔር የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስም ሰላም እላችኋለሁኝ። እንዴት ከርማችኋል? ይህ በኤልሻዳይ ቻናል የሚተላለፍ የአዲስ ኪዳን ቲቪ የወንጌል አገልግሎት ክፍለ ጊዜ ነው። ባለፈው ሳምንት እንዳስታወቅናችሁ ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት ድረስ እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል በሚል መሪ ሐሳብ ተከታታይ ትምህርቶችን እንደማካፍላችሁ መልእክት አስተላልፌ ነበረ። እናንተም ደግሞ ለሌሎች ወገኖች ይህንኑ ተከታታይ ትምህርት እንዲከታተሉ እንድትነግሯቸው በጌታ ስም አደራዬን አስተላልፌ ያለሁኝ። ዛሬ በመቀጠል የምንማራቸውን ተከታታይ ትምህርቶች ዋና ዋና ሐሳቦችን አስተዋውቃችኋለሁኝ። እናንተም የምትማሩትን ትምህርት አውቃችሁ መዘጋጀት እንድትችሉ ብዬ ነው። እንደዚሁ የተቀነጫጨበ ትምህርት ሳይሆን ተከታታይ የሆኑ ትምህርቶችን አካፍላችኋለሁኝ። ልክ አንድ ትምህርት ቤት ውስጥ የሚሰጠውን ኮርስ እንደምትከታተሉ ሆናችሁ ብትዘጋጁ እግዚአብሔር የጠበቃችሁትን ብቻ ሳይሆን ከጠበቃችሁት በላይ እንደሚያስተምራችሁ በጣም እርግጠኛ ነኝ። እንግዲህ ቀደም ብለን ጊዜ እንዳንወስድ እኛ ጸልየናል። አሁን እንደነገርኳችሁ ከዚህ በኋላ በተከታታይ የምንማራቸውን ትምህርቶች ሃይላይቱን ሰጣችኋለሁኝ። በመጀመሪያ የምንመለከተው የክርስትና መጽሐፍ አንድ ሆኖ ሳለ በክርስቲያኑ ዓለም መካከል ለምን መለያየት ሆነ የሚለውን ሐሳብ በሰፊው እናያለን። ወደ ክርስትና እምነት ስንመጣ ያለው መለያየት ብዙ መሆኑ ብቻ ሳይሆን እጅግ በጣም በጣም የከፋ እጅግ በጣም ሰፊ ነው። ከዚህ የተነሳ በክርስትና እምነት ስም ክርስቲያኖች በጣም በአስር ሺህ ሳይሆን በመቶ ሺህ የሚቆጠሩ በእምነታቸው ምክንያት ተጨራርሰዋል። መለያየትና መከፋፈሉ ብቻ አይደለም። ነገር ግን ለክርስቲያኖች ሁሉ መመሪያ የሚሆናቸው ወይም ክርስቲያኖች በሙሉ መመሪያችን ነው የሚሉት የእግዚአብሔር ቃል መጽሐፍ ቅዱስ አንድ ሆኖ ሳለ ይህን ያህል መከፋፈል፣ ይህን ያህል መከፋፋት፣ ይህን ያህል መጠፋፋት ወደ መገዳደል ያደረሳቸው ምክንያት ምንድን ነው? በዓለም ላይ ያሉ ሃይማኖቶች በሙሉ የራሳቸው መጽሐፍቶች አሏቸው። ነገር ግን እንደ ክርስቲያኑ ሕዝብ ይህን ያህል የጎላ መከፋፈልና መለያየት የለም ማለት እንችላለን። ከሁሉ የበለጠ የእግዚአብሔርን ቃል በጥልቀት ከተመለከትን ከእግዚአብሔር የተሰጠን የእግዚአብሔር ቃልና መልእክት መጽሐፍ ቅዱስ እንደሆነ እኛ ክርስቲያኖች በሙሉ ነው የምናምነው፣ በሙሉ ልባችን ነውም። እግዚአብሔር ይመስገን። ታዲያ መጽሐፍ ቅዱሳችን አንድ ሆኖ ሳለ የክርስትና እምነት ለምን ተለያየ? ይህም በሚመለከት ጠለቅ ባለ ሁኔታ ከእግዚአብሔር የተማርኩትን አካፍላችኋለሁኝ። በተከታታይ ከማካፍላቸው ርዕሶች ውስጥ አንዱ ይሄ ይሆናል። በሁለተኛ ደረጃ የማካፍላችሁ በተከታታይነት ማለት ነው፣ ክርስቲያን ስለመሆን መጽሐፍ ቅዱስ ምን ይላል? ቀደም እንደነገርኳችሁ በክርስቲያኖች መካከል የተለያየ እምነት ማለት ይቻላል ወይም ሃይማኖት ማለት ይቻላል ተፈጥሯል። እያንዳንዳቸው የሃይማኖት ተቋማት የራሳቸው የሆነ ዶግማ አላቸው፣ የራሳቸው የሆነ ትምህርት አላቸው። ክርስቲያን ማለት ወይም ክርስቲያን ይሄንን ይመስላል ብለው የሚያስተምሩት የክርስትና እውነተኛ ትምህርት ይህ ነው ብለው የሚያስተምሩት ትምህርት አላቸው። ነገር ግን እንደነገርኳችሁ በክርስቲያኑ መሃል በጣም የሰፋ መለያየት መከፋፋት ካለ እኛ መጠየቅ ያለብን ነገር ወደ እግዚአብሔር ቃል ተመልሰን ስለ ክርስትና ሕይወት፣ ስለ ክርስትና እምነት መጽሐፍ ቅዱሳችን ምን ይላል ብለን መጠየቅ ግዴታ ይሆናል ማለት ነው። ለምን ቢባል የክርስቲያኖች ወይም የክርስትና መጽሐፍ መጽሐፍ ቅዱስ ብቻ ስለሆነ
እውነተኛ የሆነው ነገር በእግዚአብሔር ቃል ስላለ በእግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ምንም ስህተት ስላላገኘን ወደ እግዚአብሔር ቃል ተመልሰን ወደ መጽሐፍ ቅዱስ ተመልሰን ስለ ክርስትና እምነት መጽሐፍ ቅዱስ ምን ይላል ብሎ መጠየቅ አይቲን ተገቢ ነው። ማስተዋልም ነው ጥበብም ነው ማለት ነው። በእግዚአብሔር ቃል ውስጥ ከተመላለስን እውነቴ ነው ምነግራችሁ መለያየትና መከፋፈል ሊኖር አይችልም። ለምን? የእግዚአብሔር ቃል ይሰራናል፣ ያንጸናል፣ ይገነባናል፣ ወደ አንድነት ነው የሚያመጣን። ስለዚህ አንድ ቦታ የተዛነፈ ነገር አለ ማለት ነው። በክርስቲያኑ ህዝብ መካከል አንድ የተሳሳተ ነገር አለ ማለት ነው። ሁሉም ትክክል ሊሆን አይችልም ማለት ነው። የእግዚአብሔር እውነት አንድ ነው። አንጻራዊ የሆነ እውነት የለም። ስለዚህ ወደዚህ ፍጹም ወደ ሆነ ወደ እግዚአብሔር እውነት ለመድረስ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ ተመልሰን መጽሐፍ ቅዱስ ምን ይላል ስለ ክርስትና እምነት ብለን ልንጠይቅ ይገባናል ማለት ነው። ሰዎች ምን ይላሉ? የእምነት መሪዎቻችን ምን ይላሉ? የሚለውን ትተን፣ ምክንያቱም ሰዎች ሊሳሳቱ ይችላሉና፣ መጽሐፍ ቅዱስ ላይ መተን ግን የእግዚአብሔር ቃል ምን ይላል ካልን ልንሳሳት አንችልም ብዬ አምናለሁ። በእርግጥ አንድ ነገር አለ፣ ወደፊትም ይሄን በደንብ ነው የምንመለከተው። መጽሐፍ ቅዱስ መመሪያችን ነው ማለቱ ብቻ በቂ አይደለም። የእግዚአብሔርን ቃል በትክክለኛ ሁኔታ ሳናደፈርሰው ሳንሸቅጥ እውነተኛውን የእግዚአብሔር ቃል የምንረዳበትን ሁኔታ የግዴታ አብረን አያይዘን ልናይ ይገባናል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እኔ እውነቴን ነው የምነግራችሁ፣ በጣም ነው የሚገርመኝና የሚደንቀኝ እውነት የሆነውን የእግዚአብሔርን ቃል ይዘው ሰዎች እንዴት ግራ ሊጋቡ ይችላሉ? እንዴት ሊሳሳቱ ይችላሉ? መሳሳት ብቻ አይደለም፣ እንዴት በእግዚአብሔር እምነት ምክንያት በክርስትና እምነት ምክንያት እንዴት ወደ መጣላት ወደ መጠላላት ወደ መከፋፋትና ወደ መገዳደል እንዴት ሊደርሱ ይችላሉ? የክርስትና እምነት ወደ 2000 ዓመት ይጠጋል። በዚህ ሁሉ ውስጥ የቤተ ክርስቲያንን ታሪክ ብትመለከቱ እውነቴ ነው የምነግራችሁ የክርስትና እምነት የሚያሳፍር ሆኖ ነው የምታገኙት። ለምን? ክርስቲያኖች ነን የሚሉ እርስ በርሳቸው በሺና በመቶ ሺ የሚቆጠሩ ተጠፋፍተዋልና በእምነታቸው ምክንያት ያሳፍራል ይሄ። ስለዚህ በዚህ ጊዜ ግን አሁን እኛ የእግዚአብሔር ቃል በእጃችን ስላለ በየቋንቋው ተተርጉሞ በእጃችን ስላለ ማንበብ መረዳት ስለምንችል የእግዚአብሔር ቃል ምንድን ነው የሚለው ስለ ክርስትና እምነት ሰዎች የሚሉት ነገር አለ፣ ሰዎች የሚያሰምሩት ነገር አለ። ነገር ግን የእግዚአብሔር ቃል ምን ይላል ብለን መጠየቅ ተገቢ ይመስለኛል። በሶስተኛ ደረጃ ደግሞ ሰፋ ባለ ሁኔታ የምናየው ክርስቲያን ሳይሆኑ ክርስቲያን ነን የሚሉት ብዙዎች ስለሆኑ ስለነሱ ምንድን ነው የምንሰጠው መልስ። ክርስቲያን ተብሎ በመጠራትና ክርስቲያን በመሆን መካከል ወገኖቼ ልዩነት እንዳለ ማሳየት እፈልጋለሁኝ። ስለዚህ አንድ ሰው ክርስቲያን ከመባል አልፎ ክርስቲያን መሆን የሚችለው መቼ ነው? ወይም ምን ሲያደርግ ነው ክርስቲያን የሚሆነው ማለት ነው። ከባህል እምነት ውስጥ ወጥተን ወደ እግዚአብሔር ቃል መጥተን ከተመለከትን አንድ ሰው ክርስቲያን የሚሆነው መቼ እንደሆነ ወይም ምን ሲያደርግ እንደሆነ እንደርስበታለን። አሁንም ዞሮ ዞሮ መጽሐፍ ቅዱሳችንን የግድ ማንበብ መጽሐፍ ቅዱሳችንን በጥንቃቄ መመልከት፣ መመርመር፣ መማር፣ ወደ እግዚአብሔር መቅረብ ይኖረናል። ልብ ብላችሁ ከሆነ እውነቱ የበራላቸው የወንጌል እውነትን የተቀበሉ ለዘመዶቻቸው ለወገኖቻቸው ስለ እምነታቸው ስለ ክርስትና ክርስቶስን ስለመቀበል እግዚአብሔርን ስለማመን በሚመሰክሩበት ጊዜ የሚያገኙት ምላሽ አደናጋሪ ነው። ያም እኛ እግዚአብሔርን እናውቃለን ይላሉ፣ እኛ በክርስቶስ እናምናለን ይላሉ። እንግዲህ አንድ ሰው እኔ በክርስቶስ አምናለሁ በእግዚአብሔር አምናለሁ ካለ ምንድን ነው የምትጨምሩለት? በሌላ መልኩ ደግሞ ስንመለከት ከዓለም አለመውጣታቸውን እናያለን። በዓለም ውስጥ ያለውን ሁሉ እርኩሰት ሲለማመዱ እናያለን። እውነተኛ ክርስቲያኖች አለመሆናቸውን እናውቃለን ማለት እናያለን። ከእምነት ከሃይማኖት አንጻር ግን ክርስቲያን ነን ይላሉ፣ ክርስቶስን አልካዱም። ምንድን ነው የቀራቸው? ምንድን ነው የጎደላቸው? ያልወሰዱት እርምጃ ምንድን ነው? ወገኖች ይህን በሚገባ እንማራለን። ይህን ከተማርን በኋላ ለወገኖቻችን ክርክሩ ሳናስገባቸው
በቅንነትና በፍቅር በትህትናና በየዋህነት በጥበብ ካካፈልናቸው የእግዚአብሔርን ቃል የማይቀበሉበትን ምክንያት እኔ አይታየኝም። ስለዚህ ወገኖቻችንንም ለመርዳት ወደ እውነትም ለማምጣት በጥንቃቄ የእግዚአብሔርን ቃል ስርዓት ባለው ሁኔታ የእግዚአብሔርን ቃል መማር ይኖርብናል። ምክንያቱም የክርስትና እምነት ዋጋ የሚያስከፍል ነው። ህይወታችንንም እንኳን እስከ መሰዋት ድረስ የሚጠይቀን እምነት ነው። ብዙ ተጋድሎ አለበት። ስለምናምነው የክርስትና እምነት እውነተኛ የሆነውን ነገር ማወቅና መረዳት አለብን፣ ለራሳችንም ቢሆን ለመቆምም ለመጽናትም ቢሆን። ስለዚህ ክርስቲያን ሳይሆኑ ክርስቲያን ነን የሚሉ ወገኖቻችንንም ለመርዳት እውነተኛ የክርስትና እምነት ደግሞ ከየትም እንደሚጀምር ይህንን በጥንቃቄ አብረን የምናየው ትምህርት ይሆናል። በተከታታይ እናያለን ይህንን ርዕስ። በአራተኛ የምንመለከተው ትምህርት ክርስቲያን ስንሆን በእግዚአብሔር ፊት የሚኖረን ስፍራ ማወቅ ወይም ስለማወቅ ይላል። ክርስቲያን ስንሆን እግዚአብሔር የሰጠን ስፍራዎች አሉ። በእግዚአብሔር ዘንድ ያገኘነው ስፍራ አለ፣ ፖዚሽን አለ ማለት ነው። ይህንን ማወቅ ይገባናል ወገኖች ሆይ። ብዙ ክርስቲያኖች ክርስቲያን መሆናቸውን ብቻ ነው የሚያውቁት። ወገኖች ሆይ ከዚህ አልፈን ልናቀው የሚገባ ስለ ክርስትና እምነት በእግዚአብሔር ዘንድ ስለሚኖረን ስፍራ እጅግ በጠለቀ ሁኔታ በእግዚአብሔር ቃል ውስጥ ገብተን ልንማር ልናይ ይገባናል። በእግዚአብሔር ዘንድ ያለንን ስፍራ ካየን ካወቅን በእምነታችን እንጸናለን። እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ለመመላለስ ራሳችንን እንለያለን። የሚያስፈልገውን ሁሉ ዋጋ ለመክፈል ወደ ኋላ እንልም ማለት ነው። ግን በመጀመሪያ ደረጃ በእግዚአብሔር ዘንድ የሚኖርን ስፍራ በጥንቃቄ ማወቅ አለብን። ስፍራ ሳይሆን እንደውም ስፍራዎች አሉ። ይህን እንግዲህ በዝርዝር የምናየው እንዳልኳችሁ ስንደርስበት ይሆናል። በአምስተኛ ደረጃ ደግሞ የምናየው በመንፈሳዊ ሕይወታችን የምናድግባቸውን አቅጣጫዎች ማወቅ አለብን። በመንፈሳዊ ሕይወታችን የምናድግባቸው አቅጣጫዎች አሉ ማለት ነው። ይህ መንፈሳዊ እድገት በአንደኛ ደረጃ የተፈጥሮን ሕግ የተከተለ አይደለም። በሁለተኛ ደረጃ ደግሞ መንፈሳዊ እድገት ገደብ ያለው አይደለም ማለት ነው። ስለሆነ መለኪያችን ምንድን ነው? ስለ መንፈሳዊ ህይወታችን እድገት መለኪያው ምንድን ነው? ይህን ስንደርስበት በሰፊው የምናየው ይሆናል። በመንፈሳዊ እድገት ማደግ የሚያስችሉንን አቅጣጫዎች እኛም ደግሞ የምንወስዳቸው እርምጃዎች ስላሉ፣ በመጀመሪያ ግን የምናድግባቸውን አቅጣጫዎች ማወቅ አለብን። ይህንን በሰፊው ስንደርስበት የምንማረው ይሆናል። እግዚአብሔር ይርዳል። ስድስተኛ ከዚህ ጋር በተያያዘ ሁኔታ ደግሞ ሚዛኑን የጠበቀ መንፈሳዊ እድገት ማደግ እንድንችል ምንድነው ማድረግ ያለብን? ምንድነው መውሰድ ያለብን እርምጃ? ወገኖች፣ አንዳንድ ክርስቲያኖች በአንድ አቅጣጫ ብቻ ተለጥጠው እስከ መጨረሻ ድረስ ይሄዳሉ። ከዛ በኋላ ተስፈንጥረው መውጣታቸው የማይቀር ነገር ነው። የእግዚአብሔር ቃል እንደሚናገረን ማደግህ በነገር ሁሉ ይላል። ማለትም በየአቅጣጫው ማደግ በሚያስፈልገው አቅጣጫ እደግ ነው የሚለው። ስለዚህ በሁሉም አቅጣጫ ማደግ እንድንችል ሚዛኑን የጠበቀ እድገት እንዲኖረን ወገኖች ባላንስን የሆነ መንፈሳዊ ምግብ ልንመገብ ይገባናል። ምንድን ነው ይሄ ባላንስን የሆነ መንፈሳዊ ምግብ? ከዚህ ጋር በተያዘ ሁኔታ ደግሞ በክርስትና ሕይወት እንድናድግ የሚረዱን ነገሮች እንዳሉ ሁሉ እንዲሁም ደግሞ በክርስትና ሕይወታችን እንዳናድግ እንቅፋት የሚሆኑብን ብዙ ነገሮች አሉ። ብዙ ክርስቲያኖች የሚጠይቁት ጥያቄ አለ። አቻምና በነበሩበት ስፍራ አምናም ነበሩ፣ አምና በነበሩበት ዘንድሮም አሉ ማለት ነው። ስለዚህ ሕይወታቸው የራሳቸው ሕይወታቸው አጠያቂ ይሆንባቸዋል። ይሄን ያህል እድገት አያዩም በአገልግሎታቸውም በመንፈሳዊ ሕይወታቸውም። በሌላ መልኩ ራሳቸውን ሲያዩ ከእግዚአብሔር ቃል የወጡ አይደለም። በእግዚአብሔር ቃል ይመላለሳሉ፣ በመስቀሉ መንገድ ላይ አሉ። መንፈሳዊ ሕይወትና እድገት ግን ለውጥ
አይታይባቸው። ምንድነው ምክንያቱ? ወገኖች ሆይ መንፈሳዊ ህይወታችንን አንቀው የሚይዙ ረቂቅ የሆኑ ነገሮች አሉ። ረቂቅ የሆኑ ልምምዶች አሉ። ልምድ ያደረግናቸው ነገሮች አሉ። እነኚህ ይከማቹና መንፈሳዊ እድገታችንን ያደበዝዙታል ብለውም ያቀጭጩታል። አለበለዚያም ደግሞ ባለንበት ብቻ እንድንመላለስ ያደርጉናል። እነኚህ ረቂቅ የሆኑ መንፈሳዊ ህይወታችንን አቀጭጨው የሚይዙ ነገሮች ምንድናቸው? ስንደርስበት የምናየው ይሆናል። ከዛ በኋላ ምን መለከተው? የታማኝ ክርስቲያን ዋጋ ምንድነው? ይምን ጌታችን ኢየሱስ ክርስቶስ በራእይ ምዕራፍ 12 ይቅርታ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ መጣለሁኛል ለእያንዳንዱ እንደ ሥራው መጠን እከፍለዋለሁኝ ደሞዝ አለ እኔ ዘንድ ዋጋ አለ ዋጋ ይዤ መጣለሁ ብሎ ከተናገረ ወገኖች ሆይ ልብ ያለው ሰው አእምሮ ያለው ሰው ማስተዋል ያለው ሰው ከጌታችን ከኢየሱስ ክርስቶስ የሚያገኘውን ዋጋ ምን እንደሆነ ማወቅ አለበት። ለሥራም ለአገልግሎትም ለራሳችንም ህይወት እንድንጠነቀቅና እንድንተጋ የሚያደርገን ነገር የምናገኘው ዋጋ ስናስብ ነው። ኢቭን በዚህ በምድር ላይም ስንኖር በሥራም ዓለም ቢሆን በትምህርትም ዓለም ቢሆን ተክተን እንድንሰራ እንድንማር የሚያደርጉን ነገሮች ወደፊት የምናያቸው ተስፋዎች ናቸው ማለት ነው። እንዲህ ከሆነም ከጌታችን ከኢየሱስ ክርስቶስ የምናገኛቸው ዋጋዎች ምን እንደሆነ ብናይ ወገኖች ወይ እንደአሁኑ ዝም ብለን የምንመላለስ አይሆንም። እና ከዚህ ጋር በተያዙ ሁኔታ የምናገኘው ዋጋ ምን እንደሆነ ማወቁ ብቻ ሳይሆን ዋጋ የሚያስገኙ ስራዎች ምንድናቸው እንድንሳተፍባቸው። ምክንያቱም እያንዳንዱ እንደ ስራው መጠን ለእያንዳንዱ እንደ ስራው መጠን ካለ የምንሰራው ስራ አለ ማለት ነው። የምንሰራውን ስራ ካላወቅን አንሰራም። እንደሚገባ ካልሰራን ደግሞ ከጌታ ልናገኘው የሚገባ ዋጋ አናገኝም ማለት ነው። እና የምንሰራው ስራ ምንድነው? ከጌታ የሚጠበቅብን እንደገና ከጌታ ስምናገኘው ዋጋ ምንድነው? ይሄ ዘላለማዊ የሆነ ነገር ነው። ከጌታ ምናገኘው ማናቸውም ነገር ዘላለማዊነት ያለው ስለሆነ ወገኖች ሆይ ስንፍና እንዳይዘን ይሄንን ተክተን ልንማር ተክተን ልናውቅ ተክተንም ደግሞ ልንሰራ ይገባናል። ስንደርስበት ይሄንን በዝርዝር የምናይሆናል። በመጨረሻ እንደውም በቀደምትነት ላካፍላችሁ የምፈልገው ሐሳብ ስለመጨረሻው ዘበን ነበር። ብዙ ክርስቲያኖች የሚጠይቁት ጥያቄ አለ። በርግጥ ጌታችን ኢየሱስ ክርስቶስ በዚህ ዘበን ይመጣልን? በርግጠኝነት ብዙ ክርስቲያኖች ያስተምራሉ ይህ ዘበን የመጨረሻው ዘበን መሆኑን ያስተምራሉ። እኔም በፍጹምነት እስማማለሁ ያለንበት ዘበን የመጨረሻ ዘበን መሆኑን። ነገር ግን ጌታችን ኢየሱስ ክርስቶስ ዳግም የሚመጣበት ትውልድ በእርግጠኝነት ማወቅ ይቻላል ወይ የሚል ጥያቄ መጠየቅ አለብን። በሰዎች ሐሳብና ትምህርት ሳንሄድ ከእግዚአብሔር ቃል ውስጥ ጌታችን ኢየሱስ ክርስቶስ የሚመጣበትን ትውልድ ማወቅ የሚያስችለን ምን እንደሆነ ማወቅ ጥበብ ይመስለኛል፣ ማስተዋል ይመስለኛል። ጌታ የሰጣቸው ምልክቶች አሉ። እሱ ሊመጣ ባለው ትውልድ ውስጥ ያ ትውልድ ሳያልፍ እንደሚመጣ እየተናገረ በዛ ትውልድ ውስጥ የሚፈጸሙ ምልክቶች አሉ። እነኚህ ምልክቶች ስንመለከታቸው አንዳንዶቹ ጥቅል የሆነ ሐሳብ ያላቸው ይመስላሉ። እነኚህ ጌታ ኢየሱስ የተናገራቸው ምልክቶች በየትውልዱ በየዘመኑ ከሚከሰቱ ከሚፈጠሩ ልዩ መሆናቸውን በምንድነው የምናውቀው? በምንድነው ለይተን የምንረዳው? የጌታችን የኢየሱስ ክርስቶስን ምልክቶች የሰጠው የዘመኑ መጨረሻ ምልክቶች እንዴት ነው የምንደርስበት? እንዴት ነው የምናጠናው የሚለውን ከዚህ ጋር እናያለን። አንዳንድ ክርስቲያኖች ደግሞ በመጀመሪያ ሐሰተኛው ክርስቶስ ነው የሚገለጠው ወይስ ክርስቶስ ነው ብለው እስካሁን ድረስ ያረገበ ልባት ያላገኘ ክርክር አለ። ማን ነው ቀድሞ የሚመጣው? ክርስቶስ ነው የሚገለጠው ወይስ ደግሞ ሐሰተኛው ክርስቶስ ነው ይላል። ወገኖች ወደ መጽሐፍ ቅዱስ እንምጣ። ሁሉ ነገር በግልጽ ተቀምጦልን እናገኛለን። የራእይ መጽሐፍ እንደምታውቁ ስለመጨረሻው ዘመን የተጻፈ መጽሐፍ ነው። ለ40 ዓመት ቢያንስ
በጥንቃቄ በትጋት ሳላቋርጥ የራእይ መጽሐፍ ያጠናው ቆይቻለሁ። ነገር ግን ቀስ በቀስ የራእይ መጽሐፍ እየበራልኝ ባንዴ አይደለም እየበራልኝ መጥቷል። አንድ ነገር ላረጋግጥላችሁ፣ የራእይ መጽሐፍ በመጽሐፍ ቅዱስ ውስጥ ካሉት መጽሐፍቶች ይልቅ በጣም ጥልቀት ያለው አከራካሪ የሆነ አከራካሪነቱ የእግዚአብሔር ቃል ነው ወይስ የእግዚአብሔር ቃል አይደለም በሚለው አይደለም። በዛ በርግጥ አቋም ያላቸው እንተዋቸውና የራእይ መጽሐፍ በእርግጥ የእግዚአብሔር ቃል ከጌታ ከኢየሱስ ክርስቶስ የተሰጠ ራእይ ነው ይላሉ፣ ነገር ግን ሊስማሙ አይችሉም። ሆኖም ግን የራእይ መጽሐፍ እስከ መጨረሻው ድረስ ተዘግቶ እንደማይቀር የተዘጋ እንደማይሆን ይሄን አረጋግጥላችኋል። ላይገለጽ ላንረዳው እግዚአብሔር ሊሰጠን አይችልም ማለት ነው። ኦ እግዚአብሔር አምላካችን የተመሰገነው። ከጥቂት አመታት በፊት እንደነገርኳችሁ ይህ የራእይ መጽሐፍ እየበራልኝ እየመጣ ሳለ በራእይ መጽሐፍ ውስጥ የተጻፉ አንዳንድ ራእዮችን እኔ ራሴ ማየት ጀመርኩኝ። በሚያስደንቅ ሁኔታ እያየሁኝ እየሰፉ መጡ። ስለዚህ ከጥቂት አመታት በፊት በእኛ ቤተክርስቲያን እኔ በማገለግልበት ቤተክርስቲያን ለሁለት አመት አስተማርኩኝ። ከዛም በመቀጠል ደግሞ እዚህ አሜሪካ ውስጥ ቤሪያ የመጽሐፍ ቅዱስ ኢንተርናሽናል የመጽሐፍ ቅዱስ ትምህርት ተከታታይነት ያለው ትምህርት የሚሰጥበትን ቻንስ አግኝቼ በቴሌፎን ማለት ነው ለሁለት አመት አስተምሬያለሁ። ይህን ትምህርት ያገኙ ሰዎች እየደወሉ አቋማቸውን ያስለወጠ እንደሆነ እየተናገሩ በመጽሐፍም እንዳወጣው እንዳሳተመው ብዙዎች ጠይቀውኛል። አቋማቸውን ያስለወጥኳቸው እኔ አይደለሁም። ወገኖቼ እግዚአብሔር ቃል በግልጽ ካስቀመጠ ነው የተምታታ የሚጋጭ ሊሆን አይችልም። ረድፉን ይዞ ይሄዳል። ስለዚህ የሚጋጭ ስለአይደለ የተጣጣመ ስለሆነ በመጽሐፍ መልክ ባወጣው ብዙዎች እንደሚጠቀሙበት እየተናገሩ ስለሆነ እግዚአብሔር ከረዳኝ ይሄንን አደርጋለሁ ብዬ አስባለሁ። አሁን ደግሞ በዚህ በኤልሻዳይ የቴሌቪዥን ፕሮግራም ለማስተማር እየተዘጋጀው ስለሆነ ጊዜው ሲደርስ ይሄንን ትምህርት በጥንቃቄ በትጋት በጸሎቶኛ ወደናንተ ለማቅረብ እየተዘጋጀሁኝ ነው። ስለዚህ ቀደምም እንደተናገርኳችሁ ብዙ ወገኖቻችን ከእግዚአብሔር ቃል ተጠቃሚዎች እንዲሆኑ በእግዚአብሔር ቃል እንዲታነጹና እንዲዘጋጁ በእግዚአብሔር ቃል ስር ሰደው ወደ ክርስቶስ እንዲያድጉ ሌሎችም እንዲካፈሉ ይሄን ፕሮግራም ብታስተዋውቁ መልካም ይሆናል ብዬ ስለማስብ በጌታ ስም አሁንም ደጋግሜ አደራ ልላችሁ እፈልጋለሁ። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። በርግጥ እውነት ነው፣ ዘበኑ የመጨረሻ ዘበን ነው። ሁላችን እናውቃለን። ይሄንን በሚመለከት ክርክር የለም። በመጽሐፍ ቅዱስ አስተማሪዎችም ማከለም እንኳን ክርክር የለም። ኢቭን ጥልቅ የሆነ መንፈሳዊ ልምምድ ውስጥ ያልገቡም እንኳን ጊዜው የመጨረሻ ዘበን መሆኑን በፍጹም አይከራከሩም። ማለት የሚጋጩና የሚለያዩበት አይሆንም። በሌላ የእምነት አቋማቸው የተለያዩ ዘበኑ ግን የመጨረሻ ዘበን መሆኑን ያውቃሉ፣ ይስማማሉ። ግን እኛ እንዴት ነው የምናውቀው? እርግጠኛ ምን ሆነው እንዴት ነው? ወደ እግዚአብሔር ቃል ስንሄድ ዘበኑንም በጥንቃቄ ስንመረምር ነው። በመሰረቱ አንድ ጥያቄ ልንጠይቅ ይገባናል። ስለ ዘበኑ መጨረሻ ልንመረምር የእግዚአብሔር ቃል ያበረታታናል ወይ? ኢንካሬጅ ያደርገናል ወይ? የእግዚአብሔር ሐሳብ ነው ወይ ዘበኑን እንድንመረምር? የሳው የእግዚአብሔር ሐሳብ ነው። ጥበበኞች እንደውም ዳንኤል እንደምናገረው ራሳቸውን ያነጻሉ፣ ራሳቸውን ይመረምራሉ፣ ዘበኑን ያውቃሉ። በእግዚአብሔር ቃል ሌላም ስፍራ የተጻፈ አለ ይህንን የሚመስል። ጥበበኞች ወገኖች ዝም ብለው አይቀመጡም። አስተዋዮች ዝም ብለው አይቀመጡም። የጌታን ፍቃድ ለማወቅ ይጥራሉ። በዛን ጊዜ እግዚአብሔር መንፈስ ሰዎችን ወደ እውነተኛ ሁኔታ ያመጣቸዋል። የእግዚአብሔር መንፈስ ዛሬ የምንኖርበትን ብቻ ሳይሆን ወደፊትም ደግሞ የእግዚአብሔር ሐሳብና ዕቅድ ምን እንደሆነ ይናገረናል።
ዮሐንስ ወንጌል ምዕራፍ 16 ላይ እንደምትመለከቱት ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን እንደሚልክልንና ይሄ መንፈስ ቅዱስ ከአብ የሆነውን ከሱ የሆነውን ወደፊት የሚሆነውን ነገር እንደሚገልጽልን ከተናገረ ያ መንፈስ ቅዱስ ከኛ ጋር ነውና ከመንፈስ ቅዱስ ጋር ከተስማማን ዘመኑን ማወቅ እንችላለን፣ ዘመኑን መለየት እንችላለን። ወገኖች ሆይ የእግዚአብሔርን ቃል ለመማር ተዘጋጁ። በእግዚአብሔር ቃል ውስጥ ያለውን ጥልቅ የሆነ ምስጢር እግዚአብሔር አምላክ ሊገልጽልን ይችላል። ከኛ ማንነት ሳይሆን ከልባችን መሻት የተነሳ ይሄንን እግዚአብሔር እንደሚያደርግ በጣም እርግጠኛ ነኝ። እግዚአብሔር አምላካችንን በጣም አመሰግናለሁ። ጌታ የተባረከ ይሁን። በሚቀጥለው ሳምንት ደግሞ ወደ ዝርዝር ሁኔታ ውስጥ ገብተን እንማራለን። ሳምንት የምንጀምረው የክርስትና መጽሐፍ አንድ ሆኖ ሳለ በክርስቲያኑ ዓለም መካከል መለያየት ለምን ሆነ የሚለውን ዝርዝር ሐሳብ ውስጥ ገብተን እንማራለን። እስከዛው ድረስ እግዚአብሔር በሰላም ይጠብቀን። ይህንን ያሁኑን ፕሮግራም በአጭር ጸሎት እንዘጋለን። አብራችሁኝ ሁኑ። እግዚአብሔር አምላካችንና አባታችን ሆይ እጅግ አመሰግናለሁ። በዚህ ጊዜ ራሴንም የሚሰሙትንም ሁሉ በፊት ይዤ ቀርባለሁ። አቤቱ እግዚአብሔር ሆይ በመጨረሻው ዘመን በስጋ ለባሽ ላይ ሁሉ መንፈሴን አፈሳለሁ ያልክ የሰራዊት አምላክ እግዚአብሔር ሆይ በስጋ ለባሽ ሁሉ ላይ መንፈስህን አፍስስ። ይህን ቃል በሚሰሙት ላይ ሁሉ መንፈስህን ለቀቅ። ያንተ ቃል እግዚአብሔር ውስጣቸው ይግባ። እግዚአብሔር ሆይ እኔ ከተናገርኩት ካስተማርኩት ይልቅ ቃልህ በውስጣቸው እንዲገለጥና እንዲብራራ መንፈስ ቅዱስን ላክላቸው። ጥበቃ ኃይል አምላካችን ጌታችን መድኃኒታችን ናፍቆታችን የክብር ተስፋችን አንተ ስለሆንክ አንተን እየናፈቅን እንድንጠባበቅህ እርዳን፣ አስበን። ክብር ለአንተ፣ ምስጋና ውዳሴ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ጥበቃ አይለያችሁ። ቅድም እንደነገርኳችሁ ይህን ፕሮግራም ለብዙ ወገኖቻችን ለማስተዋወቅ ጥረት አድርጉ። እነሱም እንዲባረኩ ከእግዚአብሔር ቃል እንዲካፈሉና እንዲማሩ። ተባረኩ።